ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን አበይት ነጥቦች እናስቀድም በአሜሪካ የአንድ ቤተሰብ አባላት የሆኑ አምስት ኢትዮጵያውያን ሴቶች ለሰርግ ስነ ሲሰናዱ በመኪና አደጋ ህይወታቸው አለፈ የሚል አሳዛኝ ዜና ተሰምቷል አሳዛኙን ክስተት በተመለከተ ዝርዝር ይዘናል በሌላ በኩል አንድ ኢትዮጵያዊ የሜትር ታክሲ አሽከርካሪ ተሳፋሪ መስለው ጥቃት በሰነዘሩበት ሰዎች የአካል ጉዳት እንደደረሰበትና ኢትዮጵያዊው Pihak polis layak semangkret akta nalar. ለዘመናት ስንበደል የኖር ነው እኛ ሆነን ሳለን እነሱ ተመልሰው በዳይ ሆኖ መቅረባቸው ያሳዝናል ያሉት የወልቃይ ጠገዴ ሰቲቱ መራዞን ምክትል አስተዳዳሪ ኮሎኔል ደመቀ ዘውዱ የመብት ተቆርቋሪ ነኝ የሚለው ሂማን ራይትስ ዎች ላቀረብባቸው ክስ ምላሽ ሰጥተዋል በሌላ በኩል የፌዴራሉም ሆነ የአማራና ትግራይ መንግስታት የወልቃይት ጉዳይ ህጋዊ ምላሽ እስኪሰጠው ድረስ በህገ መንግስቱ መሰረት በትግራይ አስተዳደር ስር ይቆዩ የሚል ውሳኔ ቢያሳልፉ ምን ይከሰት ይሆን ይህን በተመለከተም ሚዲያም ደመቅ የሰጡትን ምላሽ ወደ እናንተ እናደርሳለን ኢትዮ ቴሌኮም የ994 የጥሪ ማዕከል አገልግሎቱን ለውስን ደንበኞች ብቻ ክፍት እንዲሆን አድርጓል ኢትዮ ቴሌኮም የ994 የጥሪ ማዕከል አገልግሎቱን ለውስን ደንበኞች ብቻ ክፍት እንዲሆን ያደረገው ለምንድነው አገልግሎቱ ክፍት የተደረገላቸው ውስን ደንበኞች ውስን ነማን ናቸው ምላሹን የምንመለከት ይሆናል ውድ ቤተሰቦቻችን እነዚህንና ሌሎችም በዝርዝር የያዝናቸው መረጃዎች ወደ እናንተ እናድርሳለን እናንተም እስከ መጨረሻው አብራችሁን እንድትሆኑ ቻናላችን አዲስ የሆናችሁም ቻነላችንን ሰብስክራይብ እያደረጋችሁ የደውል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮ ትጋበዝን አብራችሁን ስላላችሁ ከልብ እናመሰግናለን ይህ ኢትዮ ታይምስ ነው የቲማቲም ና የሽንኩርት ዋጋ የናረው ማሳዎቹ ወደ ሰንዴ ምርት ስለተቀየሩ ነው ሲሉ የአትክልት ነጋዴዎች ገለጹ ከቅርብ ጊዜ ወዲህ ቲማቲምና ሽንኩርት ዋጋ መናር ምክንያቶቹ ማሳዎቹ ወደ ሰንዴ ምርትነት መቀየራቸው ነው ሲሉ የአዲስ አበባ ከተማ የቄር አትክልት መሸጫ አክሲዮን ማህበር ነጋዴዎች ገልጿል የሚለውም የአሻም ቴሌቪዥን ዘገባ ነው የሽንኩርትና ቲማቲም ዋጋ ከወራት ወዲህ ዋጋቸው መናሩ የአትክልት አምራቹ ገበሬ በመንግስት ስንዴ እንዲያመርት ግዴታ ስለተጣለበት ነው ተብሏል ከወራት በፊት ሽንኩርትና ቲማቲም በኪሎ ከ35 እስከ አርባ ብር እንደ እንደነበር ያስታወሱት ሸማችና ነጋዴዎች አሁን ግን ከ ሳ እስከ ዘጠና ብር መድረሱን ይጠቅሳሉ በማምረት ላይ የሚገኙ ጥቂት ገበሬዎች ምርትም ቢሆን ላለፉት አራት ወራት የዓለም የጣለው ዝናብ በተለይም የሽንኩርት ምርቱን እንደጎዳው ነጋዴዎቹ ተናግረዋል ከቅርብ ጊዜ ወዲህ እየናር የመጣው የሽንኩርትና ቲማቲም መወደድ የህብረተሰቡን ኑሮ እየፈተነው እንደሚገኝም እንዲሁ ሸማቾች ተናግረዋል ይላል ዘገባው ሽንኩርትና ቲማቲም እንደ ቅንጦት የሚታዩ ሳይሆን የህብረተሰቡ መሰረታዊ ፍጆታዎች መሆናቸውን መንግስት ተረድቶ ስንዴ እንዲያመርት የተገደደውን አርሶአደር ወደ ቀድሞ ስራው ቢመልሰው የሚል የመፍትሄ ሀሳብንም አመላክተዋል ይህንኑ ጉዳይ በተመለከተ የግብርና ሚኒስቴርን የኢንዱስትሪ ሚኒስቴርን እንዲሁም የአዲስ አበባ ከተማ አስተዳደር የንግድ ቢሮን ለማነጋገር ሞክር ያለሁ ይላል አሻም በዘገባው የግብርና ሚኒስቴር ከፍተኛ የስራ ኃላፊዎች ለዚህ ምላሽ ሲሰጡ የስንዴ ምርቱም ሆነ አትክልቱ ጎን ለጎን እየተመረተ ነው ያሉ ሲሆን ስንዴ ምርቱ በቲማቲምና በሽንኩር ትምህርት ላይ የተወሰነ ተጽዕኖ እንደሚኖረው አልሸሸጉም ይላል ዘገባው ኢትዮ ቴሌኮም የ994 የጥሪ ማዕከል አገልግሎቱን ለውስን ደንበኞች ብቻ ክፍት እንዲሆን አደረገ ኢትዮ ቴሌኮም ደንበኞቹ ከጥሪ ማዕከል ሠራተኞች ጋር የሚገናኙበትን አገልግሎት በከፊል የሚያስቀር አሰራር ተግባራዊ ማድረግ ጀምሯል በአዲሱ አሰራር መሰረት ከድርጅቱ የጥሪ ማዕከል ሠራተኞች ጋር የሚገናኙ ተገልጋዮች የፕሪሚየም ና የተለዩ አገልግሎቶችን የሚፈልጉ ተብለው የተለዩ ደንበኞች ብቻ እንደሚሆኑ ኢትዮ ቴሌኮም አስታውቋል መንግስታዊው የቴሌኮሚኒኬሽን አቅራቢ ድርጅት ከደንበኞቹ ለሚነሱ ጥያቄዎች ምላሽ ከሚሰጥባቸው አማራጮች ውስጥ አንዱ ወደ ተቋሙ የጥሪ ማዕከል በ994 ሳጭር ቁጥር መደወል ነው በዚህ ቁጥር ላይ የሚደውል ደንበኛ በስልኩ ላይ በድምጽ የሚቀርብለትን አማራጮችን በመከተል የሚ ፈልገውን የአገልግሎት አይነት እንዲያገኝ ይደረጋል ደንበኞቹ ከተቋሙ የአገልግሎቶች ጋር በተያያዘ ለሚያነሷቸው ጥያቄዎችም በመስመር ላይ የሚጠብቁ የጥሪ ማዕከሉ ሰራተኞች ምላሽ ይሰጣሉ በቀን ለ16 ሰዓታት አገልግሎት የሚሰጠው የኢትዮ ቴሌኮም የጥሪ ማዕከል በአንድ ቀን ውስጥ ከ350 እስከ 400 ጥሪዎችን እንደሚያስተናግድ ከኢትዮ ቴሌኮም የተገኘውን መረጃ ዋቢ አድርጎ ኢትዮጵያ ኢንሳይደር ዘግቧል በመላው ሀገሪቱ ከሰባ ሚሊዮን በላይ ደንበኞች ያሉት ኢትዮ ቴሌኮም ከአገልግሎቶቹ ጋር በተያያዘ ለሚነሱ ጥያቄዎች በተቋሙ ጥሪ ማዕከል ውስጥ ሆነው ምላሽ የሚያቀርቡ 1300 ሰራተኞች አሉት የማዕከሉ ሰራተኞች ከደንበኞች የሚመጡ ጥሪዎችን የሚያስተናግዱት በአማርኛም በኦሮምኛ በትግርኛ ሶማልኛ ና እንግሊዝኛ ቋንቋዎች ነው የኢትዮ ቴሌኮም ደንበኞች ለጥሪ ማዕከሉ ከሚያቀርቧቸው ጥያቄዎች ውስጥ አብዛኞቹ የፒን ቁጥርን ከመርሳት የጥሪ ዝርዝርን ከመጠየቅ እንዲሁም ስልክ ቁጥር ከማስከፈትና ከማዘጋት ጋር የተያያዙ መሆናቸውን የተቋሙ ቺፍ ኮሚኒኬሽን ኦፊሰር አቶ ብሸት ተናግረዋል ይላል ዘገባው እነዚህ ጥያቄዎች እንዲመለሱላቸው የሚፈልጉ ደንበኞች መስመሩን ለረዥም ጊዜ የሚቆዩ መሆናቸውና ቁጥራቸውን በርካታ መሆኑም ሌሎች መሰረታዊ ጥያቄዎችን የሚጠይቁ ሰዎች ከጥሪ ማዕከሉ ሰራተኞች ጋር እንዳይገናኙ አድርጓል ሲሉም አስረድተዋል ይህን መሰል የደንበኞች ጥያቄ በዲጂታል አማራጭ መመለስ የሚችሉ መሆናቸውን የሚገልጹት አቶ መሳይ በዚህም ምክንያት ኢትዮ ቴሌኮም ካለፈው ሳምንት ጀምሮ አዲሱን አሰራር ተግባራዊ ማድረጉን ያስረዳሉ ይህ ነገር ለተገባው ሰው ብቻ መድረስ የሚገባው ስለሆነ ማለትም ጥያቄ ለሚጠይቁት በአማራጮች እያደረግን የጥሪ ማዕከላችን ግን ይበልጥ ትኩረት በሰጠ መልኩ ለሌሎች ደንበኞቻችን የሚገኝ እንዲሆን እየተደረገ ነው ሲሉም ተቋሙ እየተከተለ ያለውን አዲስ አሰራር አመልክተዋል በአዲሱ አሰራር መሰረት ኢትዮ ቴሌኮም ደንበኞች ለሚያነሷቸው ጥያቄዎች 8994 አጭር የመልእክት ቁጥርና በ0994000 የዋትሳፕ ቁጥርን መመደቡ የተቋሙ ቺፍ ኮሚኒኬሽን ኦፊሰር አስረድተዋል ከነዚህ አማራጮች በተጨማሪም ጥያቄዎች የሚላኩበት የኢሜል አድራሻ ተቋሙ ማዘጋጀቱን ገልጸዋል የኢትዮ ቴሌኮም ደንበኞች በእነዚህ አማራጮች ለሚያቀርቧቸው ጥያቄዎች የተቋሙ ሰራተኞች በቀጥታ ምላሾችን እንደሚሰጡም አቶ መሳይ አክለዋል ኢትዮ ቴሌኮም ጥያቄ ለሚያቀርቡ ደንበኞቹ ከዚህ ቀደም ምላሽ ሲያቀርብባቸው የቆየባቸውን የተቋሙን የማህበራዊ ትስስር ገጾች መጠቀሙን እንደሚቀጥል የድርጅቱ ቺፍ የኮሚኒኬሽን ኦፊሰር አስታውቀዋል ተቋሙ ማህበራዊ ትስስር ገጾች ለሚቀርቡ ጥያቄዎች በአርቲፊሻል ኢንቴልጀንስ የታገዘ ምላሽ ይሰጣል ያሉት አቶ መሳይ እነዚህ አማራጮች ካለፈው ሳምንት ጀምሮ ሙሉ ለሙሉ አገልግሎት መስጠት በመጀመራቸው የጥሪ ማዕከሉም ለፕሪሚየም ደንበኞች እንዲሁም በአማራጩ ምላሽ ማግኘት ለማይችሉ ደንበኞች ብቻ ክፍት እንዲሆን ተደርጓል ማለታቸው ተዘግቧል ኮሎኔል ደመቀ ዘውዱ ስለ ወልቃይት የወደፊት ተጣና ስለሚቀርብባቸው ክስ ተጠይቀው ምላሽ ሰጥተዋል ወታደራዊ መንግስትን በትጥቅ የጣለው ኢህአዴግ የሀገሪቱን አስተዳደር አወቃቀር ቋንቋና ማንነትን መሰረት ወዳደረገ ፌዴራላዊ አወቃቀር ሲቀይር የማንነት ጥያቄ ከተነሳባቸው አካባቢዎች መካከል የወልቃይት ጠገዴ አካባቢ አንዱ ነው ከአዲሱ አወቃቀር ቀደም ብሎ በጎንደር ክፍለ ሀገር ስር የነበረው የወልቃይ ጠገዴ አካባቢ ወደ ትግራይ ክልል ተካቶ ምዕራብ ትግራይ በመባል ለሶስት አስርት አመታት ለሚጠጋ ጊዜ ቆይቷል በዚህ ጊዜ ውስጥ ግን የአካባቢው ህዝብ ካለው የታሪክና የማንነት በተቃራኒ አላግባብ ወደ ትግራይ ተካሏል በሚል ህዝባዊ ጥያቄዎችን ያነሱ ሰዎች እስከ ፌዴሬሽን ምክር ቤት ድረስ የዘለቀ ቤቱታን ሲያቀርቡ ነበር የዚህ ጥያቄ ዋነኛ መሪ ከሆኑት መካከል አንዱና የሀገሪቱ ሰራዊት የቀድሞ አባል ን ደግሞ የወልቃይት ጠገዴ ሰቲቶ መራዞን ምክትል አስተዳዳሪ ና የሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱም የወልቃይት ህዝብ የማንነት ጥያቄውን ለማስመለስ ጥረት ያደረገው ገና ህወሀት የትጥቅ ትግል በማካሄድ ያለ ጀምሮ ነው ይላሉ የአካባቢው ማህበረሰብ ከፋኝ በሚል አደረጃጀት የትጥቅ ትግል ሲያካሂድ እንደነበር የሚያስታውሱት ኮሎኔል ደመቀ ከመስከረም 208 ዓ ም ጀምሮ ደግሞ ከትግራይ ክልልና ከፌዴራል መንግስቱ በህገ መንግስቱ መሰረት ምላሽ እንዲሰጣቸው ጥያቄዎቹን ሲያቀርቡ መቆይታቸውን ይገልጻሉ እኛ የእናት ቋንቋችን አማርኛ ነው ባህላችን አማራ ነው ስለ የጎንደር ማህበረሰብ ነው ስለዚህ ታሪካችንና ማንነታችን ከጎንደር ጋር እንጂ ከትግራይ ጋር የተሳሰረ አይደለም በማለት ጥያቄያቸው የተቀሙትን ማንነት የማስመለስ ህገ መንግሥታዊ ጥያቄ መሆኑን ያስረዳሉ። በህወሀት የበላይነት ይመራ የነበረው የፌዴራሉ መንግሥት ጥያቄያቸውን ለማፈን በማኅበረሰቡ ተወካዮች ላይ እንግልትና እስር እንደተፈጸመባቸው የሚናገሩት ኮሎኔል ደመቀ ሐምሌ አምስት ቀን 208 ዓ ምት እሳቸው የሚገኙበትን የኮሚቴ አባላትን አፍኖ ለመውሰድ የተደረገው ሙከራ ወደ ሕዝባዊ ተቃውሞ መሸጋገሩን ያስታውሳሉ። በኢትዮጵያ መንግስት ውስጥ ጉልህ ለውጥ መምጣቱን ተከትሎ በፌዴራሉ መንግስትና በትህነግ መካከል ጥቅምት 2013 አመተ ምህረት ትግራይ ውስጥ ጦርነት ሲቀሰቀስ አወዛጋቢው አካባቢ ከትግራይ ክልል አስተዳደር ቁጥጥር ስር ወጣ ባለፉት ጥቂት ዓመታት ውስጥ ሁኔታዎች በየጊዜው እየተቀያየሩ አሁን የማንነት አስመላሽ ኮሚቴው በአብላጫ የተሳተፍበት አስተዳደር ተመስርቶ አካባቢያችንን እያስተዳደረው እንገኛለን ሲሉ ኮኖሌል ደመቀ ዘውዱ ተናግረዋል በተጨማሪም የወልቃዊት ጉዳይ ህጋዊ ምላሽና አውቅና እስኪያ ሲያገኝ የፌዴሬሽን ምክር ቤትን እየጠበቁ ሲሆን ለአካባቢው ተገቢው በጀት ተመድቦ ነዋሪው ተገቢውን ጥቅምና አገልግሎት እንዲያገኝ የአማራ ክልልንና የፌዴራል መንግስቱን መጠየቃቸውን ገልጸዋል አካባቢውን እያስተዳደር ነው እስከሆነ ድረስ መንግስት የሚያጣራውን ጉዳይ እስኪያጣራ እንጠብቃለን የማንነቱ ጉዳይ ያን ያክል የሚያስቸኩለን አይደለም ማንነቱ ቢመለስም በጀቱ ግን እስካሁን አልተሰጠንም በጀትና ማንነት ደግሞ ተለያይቶ መኖር አይችሉም ይላሉም ይሁን እንጂ የትግራይ ክልል አካባቢው በኃይል የተወሰደበት ህጋዊ ግዛቴ ነው እያል ይገኛል የክልሉ ጊዜያዊ አስተዳደር ባለስልጣናትም ተወስደውብናል የሚሏቸውን አካባቢዎች ማስመለስ ቀዳሚ ዓላማዎቻችን ናቸው ሲሉ በተደጋጋሚ ተናግረዋል በቅርቡ ደግሞ በኮሎኔል ደመቀ ዘውዱ በሌሎች ሰዎች ላይ እንደ ሁማን ራይትስ ዎች ያሉ አካላት ክስ እያቀረቡ ነው የመብት ተከራካሪ ነኝ የሚለው ሁማን ራይትስ ዎች ባወጣው ሪፖርት ላይ ከአካባቢው በርካታ የትግራይ ተወላጆች በግዳጅ ተፈናቅለዋል በርካቶችም በእስር ላይ ይገኛሉ ግድያዎችም ተፈጽመዋል ሲል ክስ አቅርበዋል ኮሎኔል ደመቀ ግን አስተዳደሩ ከአካባቢው ያፈናቀለው የትግራይ ሰው የለም በማለት ምላሽ ይሰጣሉ ትህነ ወይም ህወሀት ወልቃይትን ወደ ትግራይ አስተዳደር ያስገባው ነባሩን ማህበረሰብ በማፈናቀልና በመግደል የታጠቀ ኃይልን አምጥቶ በማስፈር ነው ይህ የታጠቀ ኃይል ደግሞ ለ27 ዓመታት ብዙ የአካባቢውን ነዋሪዎች ስላፈናቀለና ስለገደለ ጦርነቱ ሲጀመር ሸሽቶ ነው ሄደው ብለዋል ለዘመናት ስንበደል የኖር ነው እኛ ሆነን ሳለ እነሱ ተመልሰው ተበዳ የሆነው መቅረባቸው ያሳዝናል ያሉት ኮኖኔሉ ከራሳቸው ፍላጎት ውጪ የትግራይ ተወላጅ በመሆናቸው ብቻ በደል የሚደርስባቸውና የሚፈናቀሉ ሰዎች እንደሌሉ አሁንም በርካታ የትግራይ ተወላጆች በአካባቢው በሰላም እየኖሩ እንደሆነ ማንኛውም አካልም ይህንን መቶ ማረጋገጥ እንደሚችል አስረድተዋል በአካባቢው ተፈጽመዋል ከተባሉ የመብት ጥሰቶች ጋር በተያያዘ በቅርቡ ሁማን ራይትሶች ባወጣው ሪፖርት ላይ በአካባቢው ማንነትን መሰረት ያደረገው ወንጀል ሰርተዋል በማለት በስም ከጠቀሳቸው መካከል ኮኖዌል ደመቀ አንዱ ናቸው ለዚህ ክስ ምላሻቸው ምን እንደሆነ የተጠየቁት ኮኖኔሉ የወልቃይ ጠገድ የአማራ ህዝብ ለዘመናት ከፍተኛ ግፍ ሲፈጸምበት አይተው እንዳላዩ ሲያልፉ ኖረው አሁን የራሳቸው አጀንዳ ሲሆን ግን ግለሰብን እስከ መወንጀል መድረሳቸውን ስመለከት የህወሀት ቃል አቀባይ እንጂ የመብት ተሟጋች ሆኖ አልመጡም በማለት የመብት ተቆርቋሪ ድርጅቱን በወገንተኝነት ከሰዋል ተቋሙ በአካባቢው ተፈጽመዋል ለተባሉት የመብት ጥሰቶች በግለሰብ ደረጃ እሳቸውን መክሰሱን የተቹት ኮኖኔል ደመቀ ከዚህ አንጻር የሚቀርብባቸውን ክስ ፍርድ ቤት ቆመው ራሳቸው ለመከላከል ፈቃደኛ ስለመሆናቸውም ተጠይቀው ነበር እርሳቸው ታዲያ እኔ ግለሰብ ነኝ መንግስትም አለኝ ይህ መንግስት ያየኛል ካጠፋው በህግ አግባብ እከሰሳለሁ ነገር ግን የሚያስከስስም የሚያስወነጅልም ወንጀል ሰርቻሉ አለም ብለዋል በሌላ በኩል አከራካሪ ስለሆነው የወልቃ ጠገዴ አካባቢ የትግራይ ፖለቲከኞች በሀገሪቱ ህገ መንግስት መሰረት አካባቢው የታወቀ የትግራይ ክልል ይዞታ ነውና ከጦርነቱ በፊት ወደነበረበት ይመለስ ሲሉ በተደጋጋሚ ይጠይቃሉ አሁን ላይ ቦታውን እያስተዳደረ የሚገኘው አካል ደግሞ አካባቢው ከሶስት አስርት ዓመታት በፊት ከጎንደር ክፍለ ሀገር ያለ አግባብ ተወስዶ ወደ ትግራይ እየተካለለ በመሆኑና ህዝቡም የማንነት ጥያቄ ስላለው አከላለሉ መልሶ እንዲታይ ይፈልጋል ታዲያ የዚህ ምናልባትም የሌላኛው ዙር ውዝግብ ከከፋም የግጭት ምክንያት ሊሆን የሚችለው አካባቢ ቀጣይ የወልቃ የተጣፈንታው ምን ሊሆን ይችላል ህዝበ ውሳኔ ወይንስ ፖለቲካዊ ውሳኔ ነው የሚያስፈልገው በሚል ኮኖኔሉ ተጠይቀው ምላሻቸውን ሰጥተዋል ህዝበ ውሳኔ ተገቢም እውነትም ነው ብለን አናስብም ብለዋል ኮኖኔል ደመቀን ወልቃይ ጠገዴ በጉልበት ወደ ትግራይ እየተጠቃለለ በመሆኑ በህግም በታሪክም ተጣርቶ ህጋዊ ምላሽ ይሰጠናል ብለን የምንጠብቀው በማለት ዘላቂ መፍትሄ የሚገኘው የተፈጸሙ በደሎችንና ታሪካዊ እውነታዎችን ታሳቢ ያደረገ ፖለቲካዊ ውሳኔ እንደሆነ ያስረዳሉ አክለውም እኛ ህግን መሰረት አድርገን የጠየቅ ነው አንጻር ጉዳዩ ተዘርዝሮ መታየት አለበት እንዲሁም እየጠየቅን ያለነው የማንነት ጥያቄያችን ምላሽ እንዲያገኝ ብቻ ሳይሆን እስካሁን ለደረሰብን በደልም ካሳ እንጠይቃለን ብለዋል ኮሎኔል ደመቀ አክለውም እኛ ከማንነት ጥያቄው በተጨማሪ በህዝባችን ላይ የዘርፍ እጅት የፈጽሙና የስነ ልቦና ጫና ያሳደሩ ሰዎች መጠየቅ አለባቸውም ሲሉን ያስረዱት ለዚህ ጥያቄ ዘላቂ መፍትሄ የሚገኘው አንድን ወገን ለማስደሰት ሲባል በአቋራጭ በሚሰጥ ውሳኔ ሳይሆን የሀገሪቱን ህገ መንግስትና የፌዴሬሽን ምክር ቤት ህግን በተከተለ መልኩ እንዲሆንም ሲሉ አሳስበዋል በተጨማሪም ፖለቲካዊ ውሳኔ ተሰጥቶ እንደ ኢትዮጵያዊ ግን የትግራይና የአማራ ህዝብ እንዴት አብሮ መኖር አለባቸው ለሚለው መፍትሄ ቢፈለግ እየተሻለ ነው የሚሆነው በማለት የሁለቱን ህዝቦች ግንኙነትን የመጠገን አስፈላጊነትን ይጠቅሳሉ የጦርነቱን መቀስቀስ ተከትሎ ከፍተኛ ቁጥር ያላቸው የትግራይ ተወላጆች ከአካባቢው እንደሸሹ ይነገራል ጦርነቱን ያስቆመው ስምምነትም በግጭቱ ምክንያት ከተለያዩ ስፍራዎች የተፈናቀሉ ሰዎችን ወደ ቀያቸው የመመለሱ ጉዳይ ትኩረት ከተሰጣቸው መካከል አንዱ ነው እየተባለ ይገኛል ኮሎኔል ደመቅም የተፈናቀለ ኢትዮጵያዊ መመለስ የለበትም ብለን አንሟገትም ነገር ግን የትኛው ተፈናቃይ ነው የሚለው ጉዳይ መታየት አለበት ይላሉ ለተፈናቃዮች መመለስ ቀድሞ መፈጸም ያለባቸውን ጉዳዮች ይጠቅሳሉ ይህም ለወልቃይት ህዝብ ጥያቄ እውቅና መስጠትና በደል የፈጸሙ ተጠያቂ መሆን ወደ እርቅ ሊወስድ ይችላል በማለት ከዚህ በፊት የሚወሰድ ውሳኔ ግን ሌላ ደማፋሳሽ ግጭት እንዲፈጥር እንደሚችል ስጋታቸውን ገልጸዋል ፕሪቶሪያ ላይ ስምምነት ከተደረሰ በኋላ አካባቢውን በሚመለከት ከአማራ ክልልም ሆነ ከፌዴራል መንግስቱ የቀረበላቸው ጥያቄም ሆነ የመፍትሄ ሀሳብ እንደሌለ የሚገልጹት ኮሎኔል ደመቀ ዘውዱ አካባቢው በአስተዳደሩ ስር እንደሚቆይ ይናገራሉ ጉዳዩ በህግ መቋጫ እንዲያገኝ እንደሚፈልጉ አጥብቆ የሚጠይቁት ኮሎኔል ደመቀ በዋናነት አካባቢው በማን ስር ነበረ እንዴትስ ነው የተካለሉ የሚለው መመርመር እንዳለበት ያምናሉ የፌዴራሉም ሆነ በሁለቱ የክልል መንግስታት የአማራና የትግራይ መንግስታት መካከል የወልቃይት ጉዳይ ህጋዊ መላሽ እስኪሰጠው ድረስ በህገ መንግስቱ መሰረት በትግራይ አስተዳደር ስር ይቆይ የሚል ውሳኔ ቢያሳልፉ ይቀበሉት እንደሆነ የተጠየቁት ኮሎኔሉ የማይሆን አማራጭ በማለት ይህንን ሀሳብ ውድቅ አድርገውታል በፕሪቶሪያው የሰላም ስምምነት መሰረት የወልቃይት ጠገዴ አስተዳደር በአማራ ክልል ስር እንደሚቆይ ነው የምንረዳው የማንነቱ ጉዳዩ ነው እንጂ በህገ መንግስቱ የሚመለሰውም አስተዳደሩ ባለበት ነው የሚቀጥለው እኛ በገባን ልክ ለማንነቱ ውዝግብ የሚነሳባቸው አካባቢዎች ባሉበት አስተዳደር መቆየት እንዳለባቸው ነው ብለዋል ከመነሻው ትህነግ ወይንም ህውሀት አካባቢውን ከጎንደር ክፍል ሀገር በኃይል በመውሰድ ከትግራይ ጋር እንደቀላቀለው የገለጹት ኮሎኔል ደመቀ አሁን ደግሞ እነርሱም የጦርነቱን መቀስቀስ ተከትሎም ቦታቸውን ማስመለሳቸውን ይናገራሉ። ታዲያ ይህ የሀይል አዙሪት ሊያበቃ የሚችልበት መንገድ ይኖሩ የሆነ ወይ በሚልም ኮኖኔሉ ጥያቄ ቀርቦላቸዋል እውነት ነው ህወሀት በሀይል ይዞት ቆይቷል ህዝብ መብቱን ሲጠይቅ ደግሞ ሲያጠፋና ሲገድል ነበረ እኛም በሀይል ይዘነዋል ነገር ግን በሀይል እንደያዝ ነው እንቀጥላላለም ጉዳዩ በህግ ይዳኝ ብለን እየጠየቅን ያለ ነው ሲሉ ምላሻቸውን ሰጥተዋል ስለዚህም ያለው ችግር በእርቅም ይሁን በሌላ መንገድ ቢፈታ የአካባቢው የአስተዳደርና የማንነት ጉዳይ ግን በህግ ማለቅ አለበት በማለት በጦርነት የሚገኝ ነገር እንደማይኖር እምነታቸው መሆናቸውን ገልጸዋል ለዚህም ከትግራይ ክልል አስተዳደር ጋር ለመነጋገር ፍላጎት እንዳላቸው የተጠየቁት ኮሎኔል ደመቀ ጉዳያችን ሊያልቅ የሚችለው በመነጋገር ና በመወያየት ነው በጉልበት የሚያልቅ ነገር የለም እኛ ብቻ አይደለንም መላው የወልቃይ ጠገድ ህዝብ መላው የአማራ ህዝብ ሊነጋገር ይገባዋል ብለዋል እንዲሁም የትግራይ የአማራ ህዝብም ተገናኝቶ መነጋገር እንደሚገቡ የሚጠቅሱት ኮሎኔሉ ጉዳያችን ከውይይት ውጭ በሆነ መልኩ ይፈታል ብለን አናስብም ከየትኛውም አካል ጋርም ለመነጋገር ዝግጁነን ሲሉ ለመነጋገር ያላቸውን ፍላጎት ገልጸዋል ዘገባው የቢቢሲ አማሪ በአሜሪካ የአንድ ቤተሰብ አባላት የሆኑ አምስት ኢትዮጵያውያን ሴቶች ለሰርግ ስነ ስርዓት ሲሰናዱ በመኪና አደጋ ሕይወታቸው አለፈ በሰሜን አሜሪካ ሚኒሶታ የአንድ ቤተሰብ አባላት የሆኑ አምስት ኢትዮጵያውያን ሴቶች ባሳለፍ ነው አርብ በመኪና አደጋ ህይወታቸው ማለፉ ተሰምቷል ኢትዮጵያውያኑ ቅዳሜ ለሚካሄደው የሰርግ ስነ ስርአት ቁሳቁሶችን ሸምተው ወደ መኖሪያቸው ሲመለሱ አደጋው ማጋጠሙ ተዘግቧል ሁለት የ ና ሁለት የ19 ዓመት ወጣቶች እንዲሁም አንድ የ ሰባት ዓመት ታዳጊ ሕይወታቸውን በአደጋው ማጣታቸውን በአሜሪካ ከሚኖሩ ኢትዮጵያውያን ሰማሆኝ ሲል በስርዓት ራዲዮ ዘግቧል በመኪና አደጋው ከሌላ መስመር በከፍተኛ ፍጥነት ከመጣ ተሽከርካሪ ጋር በተከሰተ ግጭት ሕይወታቸው እንዳለፈን የተነገረው አሽከርካሪው አደጋውን ካደረሰ በኋላ ከመኪናው በመውጣት ሮጦ ለማምለጥ ሞክሯል በአካባቢው በነበሩ ሰዎች ጥቆማ መሰረት ግለሰቡን የሚኒያፖሊስ የጸጥታ አካላት በቁጥጥር ስር እንደዋሉት ተዘግቧል በተደረገለት ምርመራ ግለሰቡ አልኮልና ና አደንዛዥስ ተጠቅሞ ሲያሽከረክር እንደነበረ ተረጋግጧል በሚኒሶታ የሚገኙ ኢትዮጵያውያን የሶማሌ ተወላጆች በከፍተኛ ሀዘን ውስጥ መሆናቸውን ነው የተናገሩት ማህበረሰቡም ለተጎጅ ቤተሰቦች እስካሁን 3000 አሜሪካን ዶላር ማሰባሰቡም ተገልጿል በተመሳሳይ በአሜሪካ ኒውዮርክ ከተማ አንድ ኢትዮጵያዊ የሜትር ታክሲ አሽከርካሪ ተሳፋሪ መስለው ጥቃት በሰነዘሩበት ሰዎች የአካል ጉዳት እንደደረሰበት ተሰምቷል ግለሰቡን ከመኪናው ካወረዱ በኋላ ጥቃት አድራሾቹ ተሽከርካሪውን ይዘው ተሰውረው ነበር ከፖሊስ በቂ እርዳታ አላገኘሁም ያለው ኢትዮጵያዊ በኋላም በአንድ ጋዜጠኛ እርዳታ ዳግም መኪናውን ማግኘት ተችሏል ነው የተባለው